Salam salam dinna chu good night kebrachu ye channel ye tektatayochu lu salam kullu peace lu malkam kullu okay kullu dana ane yallolachu egzaber simesegenayun zarin belila video metchallu e video ndemimechachu tesfara galu matlo lezi channel adis konatu ahun subscribe argu bataragu bwala le maragaq zaytaram e video ndemimechachu tesfara galu matlo engidi zari mindinno menayu be online bizu sewoch be telegram andim demo be facebook page matlo በኦንላይን የኦንላይን ስራ ሳይየነ ቀለል ያለ የኦንላይን ስራ ብዙ ልጆች ያላችሁ ነገር ግን አሳይቻለሁ ሜቢ ግን ሪካቨር ለማድረግ ያህል በጣም ምርጡና አሪፍ የሆነውን የኦንላይን ስራ አሳያችኋለሁ ማለት ነው ሁለት ናቸው አንደኛው አሽሩካ ተናግሮታል ከዚህ በፊት አንድ ሳምንት ይሁን 3 ቀን 4 ቀን በፊት የተናገረው ቪዲዮ አለ ሜቢ አሽሩካ ማጣቁት ካላችሁ ትልቅ ዩቲዩበር ነው አሽሩካ ብላችሁ እንኳን ሰርች ብታደርጉ ታገኙት ትችላላችሁ ማለት ነው ምንድነው በሱቅ ነው በኦንላይን ሱቅ ከፍታችሁ ለምሳሌ ቲሸርት አሉ እኔ አሳይቻለሁ ከዚህ በፊት እሱ ገና ዲሳራው ነው ያሰበው እኔ ግን ከዚህ የሰራሁት ቪዲዮ አለ ምንድነው ኦንላይን ለምሳሌ ለቲሸርት ሊሆን ይችላል እንደዚህ ቲሸርቶች ምናምን ነገር በኦንላይን መሸጥ ማለት ነው ለምሳሌ ቲሸርቱ ላይ ምንድነው ልዩነቱ በኦንላይን እና ገበያ ላይ የሚለው ምንድነው እናንተ ዲዛይን ማድረግ ትችላላችሁ ቲሸርቱ ማለት ነው ለምሳሌ የሰዎችን ፎቶ ሊሆን ይችላል ፎቶአቸው ልብሳቸው ላይ ማድረግ ወይ አርማ የተለያዩ ነገሮችን ልብሱ ላይ ያስገቡለታል ከዛ በኋላ እነሱ ደግሞ ከኦንላይን በዛ ሲገዙ ለእናንተ ደግሞ ኮሚሽን ይገባላችኋል ማለት ያ ካምፓኒ ለእናንተ ኮሚሽን ያስብላችኋል ማለት ነው በጣም ምርጥና አሪፍ የኦንላይን ስራ ነው ነገር ግን ይሄ ነገር የሚያዋጣው በጣም ደንበኛ ላላችሁ ወይም ደግሞ በውጭ ሀገር እንደዚህ ማርኬት የሚገዙና ካሉን በስተቀር ኢትዮጵያ ውስጥ ይከብዳል ማለት ነው ነገር ግን ኢትዮጵያ ውስጥ በጣም አዋጭ የሆነውን የኦንላይን ስራ ነው የምነግራችሁ ማለት ነው ምንድነው እሱ ዩቲዩብ ነው እኔ ራሴ በወር ከሶስት ወር በፊት ነው አይ ሚን ያለፈው ወር የመጨረሻ አካባቢ ላይ ነው ፔመንት የተቀበልኩት ማለት ነው ከዩቲዩብ ከዛም በኋላ እንግዲህ አሁን በወር ከዩቲዩብ ብር እያገኘሁ ነው ማለት ነው ዩቲዩብ በጣም ምርጥና አዋጭ ስራ ነው ኢቭን ምንም ስራ ላሌላችሁ ቤት ውስጥ ቁጭ ላላችሁ የተለያዩ ሰዎች ካላችሁ ማለት ነው በእድሜ ደረጃ ካላችሁ ዩቲዩብን ጀምሩ በዩቲዩብ በጣም ብር ማግኘት ትችላላችሁ ማለት ነው በጣም ምንም ገደብ የሌለው ማለት ነው ከ4000 ብር ጀምሮ ነው እንግዲህ እስካሁን ባለው የብር ከረንሲ ወደ ድረስ ማለት ነው በዶላር 100 ዶላር ማለት በእኛ ስንት ነው 4000 ምናምን ብር ነው በዩሮ 70 ዩሮም እንደዛው አካባቢ 3700 ምናምን ብር አካባቢ ነው ከዛ ብር ጀምሮ ነው የሚከፈላችሁ እንግዲህ የመንግስት ደሞዝ እንደ ማለት ነውና በጣም ምርጥ ነው እንግዲህ ከዩቲዩብ ምን ብንሰራ ነው የሚያዋጣን ካላችሁ አምስት አይነት የዩቲዩብ ቪዲዮዎች አሉ ማለት ነው እንግዲህ ሌላ ስድስትም ሊኖር ይችላል ግን እኔ በጣም ኮመን የሆኑ የሚታወቁት ልንገራችሁ እናንተ ከዛ ውስጥ የተመቻችሁን ቪዲዮ ተርታችሁ ልትለቁ ትችላላችሁ አንደኛው ምንድነው ሪአክሽን ቪዲዮ ነው ሪአክሽን በሰዎች ቪዲዮ ላይ ማለት ነው የሰዎች ቪዲዮ ለምሳሌ አርቲስቶች ሊሆን ይችላል በአካባቢ በቃ በሰሙን በተፈጠሩ ነገሮች ላይ አብራችሁ ከሰዎች ከተመልካቾቻችሁ ጋር ማለት ነው የምታወሩበት ነገር ነው ማለት ነው ለምሳሌ ሪአክት ቪዲዮ ሲሆን ለምሳሌ ዘፈን ልታለቀው ሊሆን ይችላል ኦር ደም የሆነ የሚያስቅ ፈን የሆነ ነገር አለ እሱን መስራት ማለት ነው ከሰዎች ጋር ፈን ይሆናችሁ ቪዲዮ አፕሎድ ታደርጋላችሁ ልክ አሽሩካ ላይ ባጭሩ አሽሩካ ላይ ገብታችሁ ብታዩት ወይም ባቢ ቻናል ይገብታችሁ በታዩ እንደነዚህ አይነት ቪዲዮዎችን ለታዩ ይችላልላችሁ ማለት ነው እና በጣም ተመልካች ይኖራል ሌላው ደግሞ ዜና ነው ዜና በጣም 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 አዋጭ የሆነ ስራ ነው እዚህ ጋር ከመነግራችሁ የዩቲዩብ ላይ ከሚሰሩ ስራዎች የበለጠ ዜና በጣም ይጠቅማል ማለት ነው ዜና ለምንድን ነው የሚጠቅመው ካላችሁ እሱን እነግራችኋለሁ ምንድነው ዜና በቀን ቢያንስ 4 ወይ 5 ቪዲዮ ልትለቁ ትችላላችሁ ለምሳሌ ቻናሌ በጣም ትንሽ ነው ቪው የለውም ብትሉ እንኳን ከአንድ ቪዲዮ በለቀቃችሁ 300 ቪው እንኳን ብታገኙ አራት ወይ አምስት ከምትለቁት ደግሞ ስንት ቪው ነራችኋል ማለት ነው 1200 ወይም ደግሞ 1500 እንደዚህ አካባቢ በቀን ቪው ልታገኙ ትችላላችሁ ማለት ነው በወርም ደግሞ የምታገኙት ብር እንደዛው ይጨምራል ማለት ነው እንግዲህ ከጊዜ አንጻር ደግሞ ዜና ቶሎ ቶሎ ስትለቁ ከሆነ ጊዜ በኋላ ቻናላችሁ የሚያድግላችኋል በዛው ደግሞ ቪውራችሁም ይመጣል ማለት ነው ሌላኛው ምንድነው ፕራንክ ነው ፕራንክ በጣም ሰው በኢትዮጵያ ላይ ማለት ነው ብዙ ተመልካች ያለው ነው ማንኛውም አይነት ፕራንክ ብትሰሩ ይታይላችኋል ከትልልቆቹ በጣም ፈጣን የሆነ ቪው ለማግኘት ፕራንክ በጣም አሪፍ ስራ ነው ማለት ነው ይመቻችሁ በተለያዩ ለምሳሌ እኔ ምሰራ ነበረ ጎልዲገር ነበረ ጎልዲገር ይታያል ማለት ነው የተለያዩ ፕራንኮችን ብትሰሩ ይታይላችኋል ሌላው ደግሞ ፋክት ነው ለምሳሌ አቤል ብርሃኑ የሚለቀው ቪዲዮ ካያችሁት የተለያዩ ለምሳሌ ስለተለያዩ ነገሮች ስለ እውነቶች ብዙ ጊዜ ያየናቸው ነገር ግን ያላስተዋልናቸው ነገሮችን ስለነዛ ሊሆን ይችላል ኦር ደግሞ ስለ ፊልም ሊሆን ይችላል ፊልም ላይ ስላሉት ፋክቶች ወይም ደግሞ ፊልም ላይ ተሰርቶ በደንብ ያልተሰሩት ለምሳሌ ኢራሮች ምናምን ስህተቶች ምናምን ነገር እንከኖችን እያወጣችሁ እዛ ላይ ብትሰሩ በጣም ብዙ ተመልካች ይኖራል እንግዲህ ፋክት ስላችሁ
በፊልሙ ላይ ካልኳችሁ በዚህ ሀገር ላይ ብዙም አልተሰራም፣ ነገር ግን ውጭ ሀገር ላይ በጣም ይሰራል። ውጭ ሀገር ላይ በጣም እንደዚህ ፋክቶች በፊልም ላይ በጣም ይሰራል። ለምሳሌ የታይታኒክ ፊልም ሊሆን ይችላል። በታይታኒክ ፊልም ላይ እንደዚህ እንደዚህ አይነት ነገሮች ስህተቶች ነበሩ፣ ወይም ደግሞ ማበረታታም ሊሆን ይችላል። እንደነዚህ አይነት ነገሮችን እያያችሁ መስራት ሊሆን ይችላል። እውነታ የሆኑት ነገሮች ለምሳሌ መን ይስት ላይ ብታዩ አንድ የሆነ ዩቱብ ቻናል በጣም ብዙ ሚሊዮን ሰብስክራይብ አለው። እንዲሁም ደግሞ በዛ በለቀቀው ቪዲዮ ራሱ በጣም ብዙ ሚሊዮን ተመልካችም ነበረው ማለት ነው። ምንድን ነው በመኒሂስት ላይ የተመኒስት ቪዲዮ ላይ ማለት ነው። እነዚህ በጣም ስህተት የሆኑ ነገሮች ሰዎች ያላስተዋሏቸውን ነገሮች አውጥተው እንደዚህ እንደዚህ አይነት ነገሮች ቢስተካከሉ ምናምን እያሉ የሚሰራን ቻናል ነበረ። እንደዚህ አይነት ብሞክሩ አሪፍ ነው፣ ነገር ግን ያን ያህል ሴፍ አይደለም፣ አስተማማኝ አይደለም። ምክንያቱም የዛ የዩቱብ ቻናል ባለቤቱ የዛ ቪዲዮ ባለቤት እናንተ እንከን ስታውጡበት ደስ ካላለው ስትራይክ ሊልክባችሁ ይችላል ማለት ነው። እሱን ተጠንቀቃችሁ ከዚህ ውጭ ያሉትን ልክ እንደ አቤል ብርሃኑ ፋክቶችን ማስገባት ትችላላችሁ ማለት ነው። የተለያዩ ቪዲዮዎችን መስራት ትችላላችሁ። ሌላው ደግሞ ቲችንግ ነው። ቲችንግ በጣም ወሳኝ ነው። ለምሳሌ እንደ ሀው ቱ ስታን እንግዲህ ኢትዮጵያ ላይ በጣም ብዙዎች አሉ፣ እንደ የሱፍ የተለያዩ አሉ ማለት ነው። አብሬሎ ምናምን ሀው ቱ ፕሮግራሞችን ይሰሩ ነበረ። ከእነዚህ ውስጥ ደግሞ በእኔ በጣም የሚመቸኝ ሆነ ለመናገር ዋሳ ስኩል አይ ዶንት ኖ እንዴት እንደሆነ አላውቅም፣ ብቻ ዋሳ ስኩል መሰለኝ ረስቼው ነው እንጂ በጣም የሚመች ዩቱበር ነው። እኔም የረዳኝ ዩቱበር ነው ማለት ነው። የሆነ ታይም ላይ ቻናሊን ፕሮሞት ሁላ አድርጎልኝ ነው ማለት ነው። በጣም አመሰግነኝ ቪዲዮ ሜቢ ካየው ማለት ነው። እና ዋሳ ልክ እንደዚህ ሀውቱ የሆኑ ፕሮግራሞች ብሰሩ በጣም አሪፍ ነው ማለት ነው። ተመልካች አለው። ነገር ግን ከነዚህ ሁሉ በጣም ተመልካች ሊኖር የሚችለው ምንድን ነው? ሪያክሽን ቪዲዮ፣ ዜና፣ ፕራንክ እነዚህ አንደኛ ናቸው። ከሶስቱ ደግሞ የቱ ይበልጣል ካላችሁ ደግሞ ዜና በጣም አሪፍ ነው። ምክንያቱም በቀን በቀን ስለምትለቁ ቻናላችሁ የማደጉ እያለ ያድግላቸው አልጎሪዝሙ ይጨምራል ማለት ነው። በጣም አሪፍ ዩቱብ ላይ በጣም አሪፍ ስራ ከሆነ እነዚህ ነገር ተጠቀሟቸው። ዩቱብ በጣም ያዋጣል፣ ኢቨን ላይፍ ቼንጅ እስከማድረግ ድረስ ህይወታችሁን የመለወጥ አቅም ራሱ አለው ማለት ነው። ከዩቱብ ጠንክራችሁ ብትሰሩ ብር ታገኛላችሁ ለማለት ያክል ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል ማለት ነው። ከተመቻችሁ ይጠቅማል ብላችሁ ካሰባችሁ ላይክ፣ ሰብስክራይብ ማድረጋችሁን አትስርሱ ማለት ነው። ኮሜንትን ብታደረጉት አበረታቱኝ ያላችሁ። በቀጣይ ቪዲዮ ደግሞ ሌላ አይነት ስራ ሳገኝ ደግሞ ማሳውቃችሁ ይሆናል ማለት ነው። በቀጣይ ቪዲዮ በሌላች እስከምንገናኝ ሳልሆና ናንተ ይሆናል። ቻው።